ሰላም ተመልካቾቻችን፣ ይህ ጆሲ ሾው የተሰኘ የወጣቶች አገልግሎት በጂኤምኤም ቲቪ ላይ የሚተላለፍላችሁ ነው። ዘማሪዎችን፣ ሙዚቀኞችን፣ በቤተ ክርስቲያን ያሉ ወጣቶችን በሙሉ አራዳ ማን ነው የሚለውን ትምህርት ለማስተማር ብዙ ቃለ መጠየቆችን እያደረግን እንገኛለን። ይህንን ፕሮግራም እንድትከታተሉን እጋብዛችኋለሁ። ሀናዳ እባላለሁ። አራዳ ማለት ምን ማለት ነው የሚለው እኔ የምገልጸው አራዳ ማለት አቋም ያለው ወይም ደግሞ መራጭ ማለት ነው። መገለጫዎቹ ምንድን ናቸው? መራጭ ለማለት የፈለግኩት ብዙ ያልተፈቀዱልን ነገሮች አሉ። ያልተፈቀዱልንን ነገሮች ስላልተፈቀዱልን የግድ እንኖራቸዋለን። ነገር ግን በተፈቀዱልን ነገሮች ላይ ደግሞ እየመረጥን ለእኛ ለህይወታችን ይጠቅመናል ብለን የምናስበውን ነገር መኖር ነው። በመረጥነው ነገር ላይ ደግሞ በትክክል ቻሌንጅ ቢኖረውም ፈተና ቢኖረውም ከነ ቻሌንጁ ከነ ፈተናው ያሰብነውን ነገር በአቋማችን ጸንተን ለማስኬድ መሞከር ነው። አራድነትና ሱሰኝነት በጣም የተለያዩ ነገሮች ናቸው ለእኔ። ምክንያቱም ሱሰኛ ሰው በጠርሙስ ውስጥ፣ በጭስ ውስጥ ወይ ደግሞ ወደ ራሱ በሚያስገባው ነገር ውስጥ ራሱን መደበቅ የሚፈልግ ሰው ነው እንጂ በአቋሙ ጸንቶ የሚፈልገውን ህይወት ለመኖር የሚፈልግ ወይ የመረጠውን ህይወት ለመኖር የሚፈልግ አይደለም። ይህንን ነገር ለመረዳት ምንድን ነው ማድረግ ያለብን? የእነዚህ ሱስ ውስጥ ያሉ ሰዎችን ህይወት መመልከት በቂ ነው። ምክንያቱም ስትጠጣ ወይ ስታጨስ ወይ ደግሞ ወደ ውስጥ የምታስገባው ነገር ማታ ነው አንተነትን የሚያሳይ። ጠዋት ተነስተህ ስታየው ያ ነገር ህይወትህ ላይ ምንም ነገር እንዳልሆነና እንደገና ራስን ፍለጋ ማታ ያንን ነገር ለመከተል ነው የምትሄደው። ስለዚህ አራድነትና ሱሰኝነት ምንም የሚያገናኛቸው ነገር የለም ማለት ነው። ቤተክርስቲያን ወጣቶች ላይ ምን መስራት አለባት በዚህ ዙሪያ የሚለው ነገር እስካሁን ድረስ ቤተክርስቲያን የሚገባትን ያህል ሰርታለች ብዬ አላስብም። አንዳንድ እንቅስቃሴዎች ቢኖሩም ማለት ነው። ምክንያቱም በሀገራችን ከሀፍ በላይ ወጣቶች አሉ በሚባልባት ሀገር ላይ ቤተክርስቲያን በጣም ፎከስ አድርጋ ሪስፖንሲቢሊቲ ወስዳ መስራት ሲገባት በሱስ ውስጥ ያሉ ልጆችን ማግለል፣ በጣም ትልቅ ኃጢአት ውስጥ እንዳሉ ማሰብ እና ሮንግ የሆነ ነገር ውስጥ እንዳሉ ከቤተክርስቲያን መገለል እንዳለባቸው የሚያሳዩ ብዙ ነገሮች አሉ። ስለዚህ ቤተክርስቲያን በዚህ ዙሪያ በጣም መስራት አለባት። ለመስራት ደግሞ አንደኛው የወጣቱ የራሱ ሪስፖንሲቢሊቲ ያስፈልጋል። ምክንያቱም ወደዛ ነገር ውስጥ የሚገባበትን ሪዝን ማወቅ አለበት። ለመደበቅ ነው? ለመሸሽ ነው? ቻሌንጅ ለማለፍ ነው ያንን ነገር የሚያደርገው? ስለዚህ እነዚህ ነገሮች ከቤተክርስቲያን እንደሚገኙ ማሳየት አለባት ቤተክርስቲያን። ሌላው ነገር ደግሞ የተለየ ፕሮግራም፣ ስፔሻል ፕሮግራም ሊዘጋጅላቸው ይገባል ለወጣቶች። ሌላው ቤተክርስቲያን ማድረግ ያለባት ነገር ካውንስለሮችን ማዘጋጀት አለባት። ወጣቶችን የሚሰሙ፣ የሚያዳምጡ፣ የሚመክሩ፣ ካሉበት ነገር ሊያስወጣቸው የሚችሉ ነገሮችን የሚፈጥሩ ካውንስለሮችን ማዘጋጀት አለባት። ከካውንስለሮቹ በተጨማሪ ደግሞ እነዚህ ሱስ ውስጥ የነበሩ ልጆች ሲወጡ ከዚህ ህይወት ሲወጡ አገልጋይ ነው መሆን ያለባቸው። የሚገፉ ኦኬ በቃ ወጥተዋል ስለዚህ ይቀመጡ የምንላቸው ሳይሆን በትክክል ህይወታቸውን ለሌሎች አንጸባርቀው ሳይፈሩ፣ ሳይደብቁ፣ ሳይሸማቀቁ የሚያሳዩበትን ነገር መፍጠር አለብን።